ነበር እኮ ነበር የነገርኩት እኔም ነግሬው ነበር ወይስ ሰማኝ አንተ ቀላል መሰለ ደሞ ብሩ አንተ እየጠራው አይደል እንዴ ማለት ያለው ነው አው መጥቷል እና ለከፍኝ እንደመጣ እንዴና ሰላም ድንሽ አለ ቀይ መጣ እንዴ አንዴ መጣ እሺ አንተ ባክ እንዳትበላ ነው ያጋዛሃል ቆይ አንተ ግን ለምን ኦሪጅናሉን አገዛ ፋዘር ገገመ ባክክ ጽያጭ ጠፋሉ አረ ችግር የለውም እና ናሲዬ ስራ ምናምን እንደና እንዴት ጽፋል ስራ ቆንጆ ነው ምንም አይልም ለምን ትቀባባሹ ለወጣ ስለሆነ ነው እና ናሲዬ እና ወሬ አውራ አንተ ምድረ ሀበሻ ጉጭ ነው ጉጭ አባቴ ጉጭ ነው ጉጭ I love you አቤት እስቲ መጨረሻ ያልሻትን በአማርኛ ድገሚልኝ አፈቅራለሁ ፍቅር ሆ ስንቶቻችሁ ኢትዮጵያ የሚለውን ቃል ድብቅ ትርጉሙን ስንቶቻችሁ ታውቃላችሁ አንዴ ላሳያችሁ ኢትዮጵያ የሚለውን እንግሊዘኛ ፊደል ነው ስድና ኢ ስንተኛ ነች አምስተኛ ለ ከዛ ቲ 20ኛ ኤች 8ኛ አይ 9ኛ ኦ 15 ከዛ ፒ 16 9 ኤ ደግሞ አንደኛ ላይ ያለችው ማለት ነው ስለዚህ እና አሁን የዘረዘርናቸውን ተደምሯቸውና የሚመጣው ቁጥር ያው መጣ ነው ማት ላይ ምን ያልጎ በዝ እንደሆነች ትረዱበታላችሁ ጭራሽ ከሷ ጋር እሺ እንዴ እኔት ምን ለካ ሹሻቱ አለ ሹሻቱ ታማኝሱ ታመረሽ አጣመነው ስድብ ቀይ እስስ እኮ ይኸውልሽ እኔት አካባቢዋን ተላምዳ ተመሳሰላ ምስት ኖራል ከለሯን ተቀይራል እሱ እሱ አይ እችላለሁ እኮ ሌላ ቀይ እባብሽ ይኸውልሽ እኔት እባብ እኮ በማይግሬሽን በጣም ከሩቅ ማዳመጥ ይችላልች በዛ ላይ በመላሷ ተሸጣለች አሁን እሱ እስኪ ምን ወይ በቃ ተኛ ባ አቺ አቺ እንቁራሪት አንድ ሰው ብቻ ነው እንካ አንድ ሰው መገናኛ ጫፍ ጋር ወርደንሽ እንዳራስ እሺ እሺ እቃው ገባ እንዴ አዎ 5 ሚሊዮን 5 ሚሊዮን አርገው በቃ 5 ሚሊዮን ነው 5 ሚሊዮን ተቀበላቸው በቼክ አው ደርሻሉ መገናኛ አው ወርጄ የታለ አዩ በቃ ስልኩን ዝጋው አዩ በቃ አዩ በቃ ቻው ያው ታክሲ መንገድ ይዘከኝ ተዳደግ እኮ ነው የልጁ አስተዳደግ እንዲሁ በረኒው ነው አይ ታዩስቲ ታዩ ማን ያንተ ብሬስተኝ መልሰስተኝ አልኩ አምሳ ኬስ ከመሬት ይገኛል አውርደኝ እንደው በግሬ ሶምሶ ባለም አውርደኝ ወራጅ ማን ነህ ሹፌር ወራጅ አህ ማማይ ደንሽ ገፋቲም ሰፋ ምናምን ምንሽ ሰላም ነው አዚ ሰፈር ነሽ ወይስ ምንሽ? አሃማዬ እንደው ታክሲው ሲቀደድ ህብረት ሰባይ ወይኔ መልሴ ኒገር ሳይ ማይ ኔም ኢዝ ሼር ኒገር አዛስ ታይም ኢዝ ኤ ኒገር ዴይ ኢዝ ኤ ኒገር ቱዴይ ኢዝ ኤ ኒገር always is a nigger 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 tawat nigger kabat nigger nigger tawat nigger hangari nigger nigger tahram nigger abbat embalobo sunu anti መጥላል እስኪ ሹካ ይዘሽልኝ እናቴ ኖ እንደው ደበግ ማቅ ነው የሚጣፍጠኝ ነገር ሲተርፍ እናደዳለሁ ሴቶቹ እንኳን ፍራፍሬውን አፈንድቶ ካልበሉ ነው የሚናደዱት እኔ ማቅ ነው አንቺ ልታናደይ አይ
ግላይማ አለ ክንክን አረኝ ወጥቼ ብርሃል ያይቼ ልብላት አሁን በሰላም እንብላና መጽላል አቤት እስኪ መጥረቢያውን ይዘሽ ነይ ናቴ ምን ልታዘዝ ምን አለ የምግብ ምርጫው ምንድነው ምርጫ ምርጫ ሳደርስ እዚህ ያስመረጣችሁ ነው ኖ አይደለም ምግብ ይመረጡ ለማለት ነው ምግብ የሚባል ፓርቲ አቋቋማችሁ ሰውን በሆዱ ለማያዝ ለማዳላል አረ አሁን የሚበሉት ምግብ ይመረጡ ለማለት ነው ምን አለ የመረጡት አለ እንዴ የመረጥኩትን በመናወቅ ምን እዚህ በድብቅ ትሰራለህ ካርድ ምናምን ምርጫን ትያጣለህ እንደሱ አይደለም እሺ የምግብ መምረጫ ቆላምጣሉት ማምራጫ ኮሮጆን ለማለት ነው እሺ ምንድነው የሚበሉት ያ ምግብ እኮ ምን መረጡ ይሄ ሁሉ ነገር የምመርጠውን እንድነግር ነው አ ጭራሽ ባለሱቅ አቤት አቤት ናፕኪን ስቲንግስቲ ናፕኪን ጫርሰናል ይለ ናፕኪን ጫርሰናል እሺ በቃ ግን ሶፍት አለ ሶፍት አለ አይ ናፕኪን ነበር ይፈልግ ኦኬ ሶፍት አልፈልክም አይ አልፈልክም ለምን ተወረቀት አሪፍ አሪፍ ወረቀት አይ ሳንታይዘር ናፕኪን ብቻ ነበር ይፈልግ ኮልጌትስ ናፕኪን ብቻ ነበር ይፈልግ ቅርጻ ቅርጽስ ናፕኪን ብቻ የስልክ ፋይልስ ከስልክ ካሜራ አልፈልክም ፀሐይ በጣም ኃይለኛ አልፈልክም ባውዛስ ስኳርት መኮሮኒ ስክሪፕቶስ ሳንዳልስ እንጀራስ ለስላሳስ ጅማስ ባትሪ ድንጋይ በረኪናስ ናብ እዚጋ አይ ሁለተኛ ተቆርጣ ላቆርጥ አንዴ አቆርጥ ምን አበውን ነው እዚህ የመጣ ና እኔን ያየ ከመሞት በፊት ምትናዘዘው ነገር ካለ ለቤተሰብ ምትናገረው ነገር ካለ ከዚህ ይራውጣናውን ጨንጓራን ከወጣው ተባ አሁን ተቀርጻል ከዚህ በኋላ ተከሰሳለ ሄደ መሞት ነው በቃ ታታር ገለያለው ማለፍ ተፈል ተናገር ለፍለፋው ጩ እንዴ ታርጂ ልግደል ጋልሽ ምድር ላይ ላንድ ምታይ ሳይ መኪና ቁልፍ ያሽከረክራል አንተ የቤት ቁልፍ አሽከረክር ያም የኪራይ ታዲያ ቢሆን እስከ መኪን ምን ያገናኝ መኪና ቤት ነው ወን ነው ፍቅር እኮ ነው ፍቅር መኪና ገዛል በቃ መኪና ብራሃ እንት ደኝ ፈለከበት የታለ ነው ያና ይሄ ምንድን ነው? ለት አማኑ ወይኔ አማኑ ዋናው ፍቅር ነው ነው ምን ነው ምድር አይ ሴ ኖ አይ ሴ ዩ ቶክ ፋስት ፕሊስ ቶክ ስሞል ሚ ኖ አንደርስታንዲንግ ፋስት አይ ምን ነው ሾ እጭ አላልኩም ላስተርጉምልሽ እንዴ እ ደግሞ እንደው ወገኛ አሁን እንደው ዲክሽነሪን ቀቅለው ቢያበሉሽስ እንደው እንግሊዘኛ ይገባሻል ደግሞ ላስተርጉምልሽ ሆ እንዴ ካለርጉም ስለቆቀ እንዴ ከመጥፈቃይ ቢቀርብሽ እ በርናርድ ኖ ሚ ሄር ኖ ጎ ሄር yes are you come dc No, I told you. Me no come. No, Bernardo. No, Lemena. No. No. Family. ከሁለት ቀን በፊት የምረጡኝ ቅስቀሳ ለማድረግ አንድ ዲምቢዶሉ የተባለች ክፍለ ከተማ ሄጄ ነበር። እዛ ሄጄ ያየሁት ነገር በጣም ነው ወሽመቴን የቆረጠው ሐሞቴን ያፈሰሰው። አካባቢው ሙሉ በሙሉ በደን ተሸፍኗል እኔም ጠቅላይ ሚኒስትራችን ቀድመውኛል ብዬ ልመለስ አንድ ሰው እየመጣ ሹክ አለኝ እሱ ምን አለ
የምናገኘው አይተጣራ አይደለም ዋው እንደተተን ዝቃጩ ላይ ዛፍ ተክለንበት ነው ከነብርጭቆውን ያለኝ እውነትላችኋለሁ የኢትዮጵያ ህዝብ ተጨቁኗል ተናግን ከመረጣችሁ የተጣራ የቧንቧ ውሃ ታገኛላችሁ ሌላ ምን አሰብ እንዴት ቆያችሁ ያገር ልጆች በተርማን ነኝ ዛሬ ሳልነግራችሁ ረስቼው ትርንጎ ትባላለች ምሽቴ ናት እሷም እንደኔ መቀነቷ ላይ ለየት ያለ ኃይል አለ እንዴው መቀነቷን መመጠቀም እንዴው አጀብ የሚያስበል ነገር ነው መሰራው እኮ እቺ ሙጀላምስ እንዴት እንዳበደ እንደምወዳት ሁለታችንም አላማችን አንድ ነው ህዝባችንን ማገልገል በተለይ እሷ የሴት ልጅ ጥቃትና የሴት ልጅ ጉዳት በጣም ያማታል በጣም ለሴቶች ታስባለች እንዴው የሆኑ ነገር ከሆኑ ፈጥና ትገኛለች አይትሩንጎ ትለያለች እንዴው እኔና እሷ ዓለም የሚቀናብን ፍቅረኛ ሙሽ ነን አይ ግድ የመተስ ፈጥበቷ ከተኩመንተ ባየሷም ሰው ላይገባ ስማ እኔ ዘላለም ካንተ ጋር ያከኩ መኖር አልችልም እሺ ታጠቢያ ታጠቢ እንዴ ይወላውስ ቢፈስበት ሀገር ላይ የምን ማቀቅ ነው እየቀለድኩ አይደለም ወይኔ ዛሬ አየሁት እግዚአብሔር አንዱ ታክሲ ላይ ጨፍኖ አልፈሳም በቃ ኢሚዲየትሊ ፖሊስ አልኩኝ በቃ አፋፍ ሰው ወሰዱት ቴንኪ ዩ አዲስ አበባ ፖሊስ አበራ ምንድን ነው? አይደለም ዛራን ሳይ አ ባክሽን ትነድ ነው አረ በእናትህ ወደዛ እሺ ሲሻና የራስሽ ጉዳይ Day, balandi day. Jammar kunya urche, takabalim bade. Azaga kuch bala, weine akor rafachin day. Day, balandi day.